በድጋሚ እንደምናመሻችሁ ተመልካቾቻችን የኢቲቪ 57 ዜናዎቻችን ቀጥሏል። ከዜናዎቹ ጋር አልጋንሽ ተካነኝ በመልክት ቋንቋው ባልደረባይ እስከዳሪኩ ነው አምላክ አብራንት ቆያለች አብራችሁን ቆዩ። ተቋማት የኮቪድ-19 ወረርሽኝ ምላሽ አሰጣጥን በተመለከተ የህዝብ ተወካዮች ምክር ቤት ላሳለፋቸው ውሳኔዎች መመሪያዎችን በማውጣት ወደ ተግባር እንዲገቡ አፈጉባኤ ታገሰ ጫፉ አሳሰቡ። አፈጉባኤው ትላንት ምክር ቤቱ ያሳለፋቸውን ውሳኔዎች ይዘት በተመለከተ ዛሬ ለጋዜጠኞች ማብራሪያ ሰጥቷል። የጤና ሚኒስቴር ከሚመለከታቸው ጋር በመሆን የህግ ማዕቀፎችን በዝርዝር በማዘጋጀት ወደ ስራ መግባት እንዳለበት ነው የገለጹት። የጤና ሚኒስቴር በሽታን የመከላከል ወረርሽኝን የመከላከልና የመቆጣጠር ህብረተሰቡን ግንዛቤ መፍጠር ስራ በአስፈጻሚ አካላት ስልጣንና ተግባር ላይ የተሰጠው ስራ ስለሆነ ጤና ሚኒስቴር ይህን ከሚመለከታቸው ተቋማት ጋር በመነጋገር የህግ ማዕቀፎች ስራዎች የሚመሩባቸው የህግ ማዕቀፎች በዝርዝር ተዘጋጅተው ነው ወደ ስራ መገባት ያለበት ነው። የህዝብ ተወካዮች ምክር ቤት ስድስተኛው ሀገራዊ ምርጫ በዚህ ዓመት እንዲካሄድ ያሳለፈውን ውሳኔ ተከትሎ ምርጫ ቦርድ ስራ መጀመሩንም አፈጉባኤ ታገሰ ጫፉ ጠቅሰዋል። የምርጫ ቦርድ ከዛሬ ጀምሮ አስፈላጊውን ዝግጅት እያደረገ ይገኛል። ከዚህ በመነሳት ሁሉም ተፎካካሪ ፓርቲዎች በድርጊት መርሃ ግብሩ ላይ ተወያይተውና መክረው በጋራ ተስማምተን ወደ ስራ የምንገባ ይሆናል። ስለዚህ የመከላከል እርምጃውን እየወሰድን የፖለቲካ ስራችንንም ከምርጫ ጋር የተያዙ በርካታ ስራዎች ስላሉ የምርጫ ቅስቀሳው አለ፣ መራጭ ምዝገባው አለ። ሁሉም እነዚህ ሂደቶች በተሟላ መልኩ አሳታፊና ዴሞክራሲያዊ በሆነ መልኩ መፈጸም አለበት። አቶ ታገሰ እንዳሉት ትምህርት ቤቶች ከመከፈታቸው በፊት እያንዳንዱ ትምህርት ቤት የጥንቃቄ መመሪያዎችን በማውጣት ዝግጁ መሆን ይኖርበታል ብለዋል። ትምህርት ሴክተሩን በሚመለከት በዝርዝር በየደረጃው ያለው አመራር በተገቢው መንገድ በውሳኔው መሰረት ግብረ ኃይል ተቋቁሞ እያንዳንዱ ትምህርት ቤት ለዚህ ብቁ መሆኑ እየተረጋገጠ ነው መከፈት ያለበት ማለት ነው። ብቁ መሆኑን ትምህርት ቤቶቹ፣ ሁለተኛ በቂ ግንዛቤ ተፈጥሮ በፈርቃ ትምህርት የሚሰጥበት ስርዓት እንዴት ይሁን የሚለውን በደንብ አስቀምጠው፣ ሶስተኛ አስፈላጊ ግብአቶች ተሟልተው ተገኝተዋል አልተገኙም የሚለው በደንብ ተዘጋጅቶ ብቻ ነው መፈጸም ያለበት ማለት ነው። ምክር ቤቱ ኮቪድ-19 ወረርሽኝ ሲከሰት ታውጆ የነበረው የአስቸኳይ ጊዜ አዋጅ ድንጋጌ ማብቃቱን ተከትሎ በቀጣይ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ እንቅስቃሴዎችን ለመምራት የሚያስችሉ ውሳኔዎችን ማሳለፉ የሚታወስ ነው። የዘንድሮ የመስቀል በዓል ከ5000 በማይበልጡ የበዓሉ ተሳታፊዎች ብቻ በመስቀል አደባባይ እንደሚከበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። ፓትርያርኩ ወረርሽኙ እስኪያልፍ ሁሉም ሰው በጥንቃቄ እንዲቆይ መክረዋል። ተመስገን ሽፈራው ዝርዝር አለው። በኢትዮጵያ በድምቀት ከሚከበሩ ሃይማኖታዊና ባህላዊ ከሆኑ የአደባባይ ክብረ በዓሎች መካከል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማንያን ዘንድ በልዩ ድምቀት የሚከበረው የመስቀል ደመራ በዓል ተጠቃሹ ነው። ባለፈው ዓመት በርካታ እውነቶች እንዲታጠፉ አሊያም በጥቂት ቁጥር ብቻ እንዲከውኑ ያስገድደው የኮሮና ቫይረስ ወይንም ኮቪድ-19 ወረርሽኝ መከሰት በዘንድሮ በዓል ላይ በተለመደው ቁጥርና ድምቀት ለማክበር የሚያስችል አይደለም ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ማትያስ ከግማሽ ሚሊዮን ሕዝብ በላይ ይታደመው የነበረውን የመስቀል አደባባይ የመስቀል ደመራ በዓል አከባበር ከ5000 በታች በሆነ የሕዝብ ቁጥር ለማክበር ቅድመ ዝግጅቶች መጠናቀቃቸውን ለኢቲቪ ተናግሯል። ድሮስ እናደርገው እንደነበረ በሰፊው ሳይሆን መጠነኛ በሆነ የሕዝብ ብዛት ለማክበር ነው እየተዘጋጀን ያለ ነው። ምክንያቱም አንደኛ የኮቪድ-19 ጉዳይ አለ፣ ሁለተኛ ደግሞ ቦታውም በመሰራት ላይ ስላለ ብዙ ሕዝብ ለመያዝ አመች ባለመሆኑ የተወሰኑ ከየተቋማቱ የተውጣጡ አባላት ያከብሩታል በዓሉን እናከብረዋለን ማለት ነው። በኮሮና ቫይረስ መከሰት ምክንያት ከባለፈው ዓመት መጋቢት ጀምሮ ቤተክርስቲያኗ የምታከብራቸው አበይት በዓላቶቿና ዓመታዊ ክብረ በዓላቷን ጥንቃቄን ማዕከል ባደረገ መልኩ በጥቂት አገልጋይ ካህናትና ምእመናን ሲከበር ቆይቷል ያሉት ፓትርያርኩም የመስቀል ደመራ በዓሉም በዚሁ መልኩ የሚከበር ነው ብለዋል። ይህ ሁሉ የሚደረገው ለምእመናን ጥንቃቄ በመጨነቅ ነው ሲሉም ፓትርያርኩ ተናግሯል። ጥንቃቄ እንዲከበር እየተደረገ ነው የቆየው እስካሁን። አሁንም ደግሞ በመስቀሉም ደግሞ
ያው በተቻለ መጠን ጥንቃቄ በማድረግና ሁሉ የሚደረገው ለህዝብ ደህንነት ነው። የህዝብ ህይወት እንዲጠበቅ ነው። በአሉም እንዳይቀር የህዝብ ህይወትም እንዲጠበቅ የህይወቱ እንዲጠበቅለት ተደርጎ ሁሉም እንዳይቀር በተቻለ መጠን መከላከልም ጭምር በአሉም በመጠኑ በማክበር እንዲካሄድ ተደርጎ ሲደረግ ቆይቷል። አሁንም እንደዚህ ሆኖ የሚደረግ ክርስትና አሁን ካሉበት በላይ አሻግሮ ማየትን ይጠይቃል ያሉት ፓትርያርክ ብፁዕ አቡነ ማቲያስ አሁን ያለው ችግር ሐላፊ መሆኑን በመረዳት የተሻለውን ጊዜ ህዝበ ክርስቲያኑ በጸሎትና በተስፋ እንዲጠብቅ መክሯል። የመስቀል አደባባዩን የደመራ መርሃ ግብር ህዝቡ በቤቱ ሆኖ መከታተል እንዲችል ባሉን በተለያዩ ሚዲያዎች በቀጥታ ለማስተላለፍ እየተሰራ እንደሚገኝም ያገኘነው መረጃ ይጠቁማል። ምእመናን ከቀናት በኋላ የሚከበረውን የመስቀል በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የጤና ባለሙያዎች በሰጡት መመሪያ መሰረት ማክበር እንደሚገባቸው ተገለጸ። በዓሉን ከመመሪያ ውጭ ማክበር የኮሮና ቫይረስ ስርጭትን ሊያስፋፋው እንደሚችልም የህብረተሰብ ጤና ኢንስቲትዩት አስታውቋል። ዝርዝሩን እየሞገሰ አዘጋጅቶታል። በዓለም ዙሪያ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት እያንዳንዱን ቀናት በምስጋናና በጸሎት ያሳልፋሉ። እናም በእነዚህ ጸሎትና ምስጋና ውስጥ የህዝብና የሀገርን ሰላምና ጤንነትን ማስቀደም መገለጫቸው ነው። ቤተክርስቲያኗ የየዕለት ተግባሯ ይህ ቢሆንም በዓመት ውስጥ በተለየ ሁኔታ የሚከበሩ የተለያዩ ክብረ በዓላትም አሏት። እነዚህ በዓላት አንዳንዴ በየቤተክርስቲያኑ ቅጥር ግቢ ውስጥ ሲከወኑ፣ ሌላ ጊዜ ደግሞ በቁጥር የበረከቱ ምእመናንና አገልጋዮችን አሳትፎ በአደባባይ ይከበራሉ። ሆኖም ከሰባት ወራት በፊት በኢትዮጵያ የተከሰተው የኮሮና ቫይረስ ክብረ በዓላቱ በተለየ ሁኔታ እንዲከበሩ ከማስገደድ አልፎ ምእመናን ከቤተክርስቲያናት ጋር እንዲቆራረጡ ምክንያት የሆነበትም ጊዜ ነበር። ከቀናት በኋላ የመስቀል በዓልን ለማክበር የተዘጋጀች የምትገኘው ቤተክርስቲያኒቷ በዚሁ ወረርሽኝ ምክንያት ከልክ ያለፈ የህዝብ መሰባሰብ እንዳይኖርና ከጥንቃቄ ጋር በዓሉ እንዲከበር መመሪያ አስተላልፋለች። ታዲያ ይህን መመሪያ ምእመናን በሚገባና ሳይሸራርፉ ሊያከብሩት እንደሚገባ መልአከ ገነት ቆሞስ አባ ገብረ ስላሴ አሳስበዋል። አባቶቻችን የሚያስተላልፉትን መልእክት፣ አባታዊ ምክር በማዳመጥና በመስማት ርቀታቸውን ሁሉም ርቀቱን በመጠበቅ በዓሉን ሊያከብር ይገባል እላለሁኝ። ብዛታችን የሚበዛ ከሆነ ይልቁንም ወደየቤታችንም ሆነ ብናከብረው የተሻለ ነው የሚሆነው። ምክንያቱም አሁን በበዛን ቁጥር ማን እንዳለበት ማን እንደሌለበት ስለማይታወቅ በየቤታችንም ቢሆን ብናከብረው የተሻለ ነው። በኮሮና ቫይረስ ምክንያት የዘንድሮ የመስቀል በዓል በተለየ ገጽታ የሚከበር ሲሆን የእምነቱ ተከታዮችም የሚጠበቅባቸውን ጥንቃቄ ማድረግ እንዳለባቸውም ተመላክቷል። እኔም ሆንኩኝ ሌሎችም እንዲሁ ህዝበ ክርስቲያኑ ቀደም ሲል ከቤተ ክርስቲያንም ከመንግስትም በሚሰጠው መመሪያ መሰረት በቂ ግንዛቤ ያለን ይመስለኛል። ህብረተሰቡ ርቀቱን እንዲጠብቅና አንድ ላይ ያለመሰብሰብ በዓሉን ለማክበር እንድንችል ነው ሀሳብ የማቀርበው። የቤተ ክርስቲያኒቱ መመሪያ በሚገባ መተግበር እንዳለበት የሚገልጹት የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ ምእመናን የመስቀል በዓልን ሲያከብሩ ከፍተኛ ጥንቃቄ ሊያደርጉ እንደሚገባም አሳስበዋል። የጤና ሴክተሩ የአደባባይ በዓላትን አይመክርም፣ እንዲኖር አያደርግም። በተቻለ መጠን በመግባባት ይሄንን ነገር የጋራ ችግር ስለሆነ የጋራ መግባባት በመፍጠር ስራዎችን ማካሄድ ይኖርብናል የሚል እምነት ያለን፣ ይሄን ከግንዛቤ በመውሰድ ለአንድ ቀን ለሁለት ቀን የምናደርጋቸው ሁኔታዎች አጠቃላይ ኬዎስ ውስጥ እንዳይከተን ጥንቃቄ ማድረግ ይኖርብናል። በተለያዩ ሀገራት የኮሮና ቫይረስን ለመከላከል ከወጡ መመሪያዎች በተቃራኒ የተከናወኑ ሁኔታዎች ቫይረሱን በከፍተኛ ሁኔታ እንዳሰራጩት የሚገልጹት ዋና ዳይሬክተሩ ከዚህም ኢትዮጵያውያን ትምህርት ሊወስዱ ይገባል ብለዋል። በጣም ከጥንቃቄ ጉድለት ሁኔታ የሚካሄዱ መዝናኛዎች እንዲሁም መሰባሰቦች ከፍተኛ ችግር እያመጣ እንደሆነ ማየት እንችላለን። የሰሞኑን የአውሮፓ ሁኔታን ክስተትን የምናይ ከሆነ ትልቅ ችግር እየመጣ ነው። ሁለተኛው ዌቭ ወይም ደግሞ ሁለተኛው ማዕበል አውሮፓ ውስጥ እየተከሰተ ነው። አውሮፓ እንግዲህ በጥሩ ሁኔታ መቆጣጠር ችለው በከፍተኛ ሁኔታ የቀነሱበት ሁኔታ እንደነበረ ነው። ከጥቂት ሳምንታት ወዲህ ግን ብዙ ሀገራት እንደ አዲስ ክስተት ሆኖ እየመጣ ነው ያለው።
ለበርካታ ዘመናት ምእመናን ተሰባስቦ ሲያከብሩት የቆዩትን የመስቀል በዓል ዘንድሮ በሃይማኖት አባቶችና በጤና ባለሙያዎች መመሪያ መሰረት ማክበር ቀጣዮቹን በዓላት በህይወትና በጤና ለማክበር መልካም መንገድ በመሆናቸው የሃይማኖት ተከታዮች ያለመዘናጋት እንዲፈጽሟቸውም ጥሪ ቀርቧል። መቶ ብር ለአንዳንዶች 500 ብር ለሌሎች 500 ብር ለብልሆች ለተሻለ ነገ የምንቆጥበው ገንዘብ ልዩና ጠቃሚ ለሆኑ ሽልማቶች እጪ ሲያደርግ እንዴት ደስ ይላል። ባንድ ድንጋይ ሁለቱ የቀለድክ ነው? አልቀለደም። እስከ መስከረም 21 ቀን 2013 ዓ.ም ድረስ በተራዘመው የ9ኛው ዙር ይቆጥቡ ይሸለሙ መርሃ ግብር ከ500 ብር ጀምሮ ደጋግመው ሲቆጥቡ ሁለት ዘመናዊ የመኖሪያ ቤት አፓርትመንቶች፣ 3 መለስተኛ የጭነት መኪኖች፣ 15 አውቶሞቢሎች፣ 6 ሰው የሚጭኑ የዕቃ መጫኛ ያላቸው 30 ባለ 3 እግር ተሽከርካሪዎች እርሶን ይጠብቃሉ። ረዘም ላለ ጊዜና በረከት ታርገው ሲቆጥቡ ለተሻለው ሽልማት እጩ ይሆናሉ። ይቆጥቡ፣ ይሸለሙ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። የኢቲቪ 57 ዜናዎቻችን አሁንም እንደቀጠሉ ናቸው። ህብረተሰቡ የመስቀልና የኢሬቻ በዓላትን ሲያከብር ለኮሮና ወረርሽኝ መከላከል የሚደረገውን ጥንቃቄ ሳይዘነጋ መሆን እንዳለበት ጥሪ ቀረበ። ከኢቲቪ ወቅታዊ ፕሮግራም ጋር በተደረገ ውይይት የተሳተፉ አካላት በዓላቱ ዓለም አቀፋዊ በመሆናቸው ህዝቡ ከወረርሽኙ ራሱን በመጠበቅ ለዓለም ምሳሌ መሆን እንዳለበትም ነው የተናገሩት። ቤተልሔም ጥጋቡ ተጨማሪ አላት። በተያዘው ወርሃ መስከረም በየአመቱ በርካታ ህዝብን ባሳተፈ መልኩ የመስቀልና ኢሬቻ በዓላት ይከበራሉ። ህዝቡ በዓላትን ሲያከብር ምን አይነት ጥንቃቄ ያስፈልጋል በሚለው ጉዳይ ላይ ትኩረት ባደረገው ውይይትም ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ብፁዕ ዶክተር አቡነ አረጋዊና የኦሮሚያ ክልል ባህል ቱሪዝም ቢሮ ኃላፊ አቶ ከበደ ደሲሳ ተሳትፈዋል። የአደባባይ በዓላት በባህሪያቸው ብዙ ሰውን የሚያሳትፉ ቢሆንም በኮሮና ወረርሽኝ ሳቢያ በነባሩ ልማድ ማክበር ህዝብና ሀገርን ለአደጋ ማጋለጥ እንደሆነም ዶክተር አቡነ አረጋዊ አንስተዋል። በዓሉም የእግዚአብሔርን ክብር የምንገልጽበትም በአደባባይ የምንመሰክርበትም ቢሆን እሱም የሰው ልጆችን ያዳነበትን ምስጢር እያሰብን ለሌላውም ህይወት መጠንቀቅን የምንማርበትም በዓል ነው። ስለዚህ በዓሉ በጥንቃቄ መከበር ይኖርበታል። በርካታ ህዝብ የሚሳተፍበት የኢሬቻ በዓልን ህዝቡ ከኮሮና ተጠብቆ እንዲያከብር አባገዳዎች በየደረጃው ከህዝቡ ጋር እንደመከሩ ያብራሩት ደግሞ አቶ ከበደ ደሲሳ ናቸው። በዓሉ ኢንተንጅብል ካልቸራል ሄሪቴጅ ተብሎ ነው ተመዝግቦ ያለው። ያን ይዘቱን እንዳያጣና በዓሉ እንዳይቋረጥም በተወሰኑ ሰዎች በተወሰኑ አባገዳዎችና ነፍንቄዎች እንዲከበር ይዘቱ እንዳለ ሆኖ ግን በጥቂት ሰዎች እንደመሆን እንዳለበትና በየአካባቢው ያሉ ተከባበሩም ተመሳሳይ ይዘት እንደሚኖረው ወስኗልና እሱን አከባበሩ ኮሮናን በማስተላልፍ መንገድ ሰው የሚገኝም ቢሆን ተራርቆ በትራንስፖርትም ሲመጣ ተራርቆ እዚህም ሲደርስ ተራርቆ ባህላዊ ግንኙነት እንዲፈጽም መልእክታቸውን አስተላልፈዋል። ከህብረተሰቡ ጋርም በየደረጃው ውይይት አድርጓል። በዚህ ሁኔታ ተከበራል ብለን እንጠብቃለን። በዩኔስኮ የተመዘገበው የመስቀል ሃይማኖታዊ በዓል እሴቱን ጠብቆ እንዲከበር ህዝቡ ከራሱ አልፎ ለሌሎች በማሰብና ከበሽታው በመጠበቅ ኢትዮጵያዊ እሴቱን ለዓለም እንዲያሳይም ዶክተር አቡነ አረጋዊ ጥሪ አቅርበዋል። በተመሳሳይ በኢሬቻ በዓል አከባበር ላይ ህዝቡ ራሱን ከወረርሽኝ ለመጠበቅ የኦሮሞ አባቶች የሚያስተላልፉትን መልእክት በንቃት እንዲከታተልና እንዲቀበል ጥሪ ቀርቧል። የተለያዩ ክስተቶች በተከሰቱበት ወቅት ምን ያህል በአንድ ጊዜ ወረርሽኙ እንደተሰደደ እንደተስፋፋ የቅርብ ጊዜ ትዝታ ነው። ይህንን መፍቀድ በሚሊዮኖች ሰው መጥቶ እንዲያክብር ማድረግ አገሪቷንም ለአደጋ ማጋለጥ ነው የሚሆነውና ህዝቡ አባገዳዎች የሚያስተላልፉትን የሃይማኖት አባቶች የሚያስተላልፉትን በመቀበል በያለበት አካባቢ እንዲከታተል አባም እንዳሉት በሚዲያ ተላለፋል። በትንሽም ቢሆን ድምቀቱን ይዞ ስለሚከበር ስርዓቱን ይዞ ስለሚከበር ያንን ቤቱ ቁጭ ብሎ መከታተል ይችላል። በዓላቱ ለህዝቡ የአብሮነት መሰረቱ ነው፣ እንዲቀጥሉ በመተሳሰብ እንዲከበሩ ተወያዮቹ አሳስበዋል። ዘንድሮ የሚከበሩት የመስቀል ደመራና የኢሬቻ በዓላት በሰላም እንዲከናወኑ አስፈላጊውን ዝግጅት ማጠናቀቁን የአዲስ አበባ ፖሊስ ኮሚሽን ገለጸ።
ኮሚሽነር ጌቱ አርጋው በሰጡት መግለጫ በዓላቱን በሚከበሩባቸው ስፍራዎችና አካባቢዎች የጸጥታና የደህንነት ጥበቃ ስራዎች ይከናወናሉ ብለዋል። የመስቀል ደመራና የኢሬቻ በዓላት በአዲስ አበባ ከተማ ይከበራል። ይህን በዓል ፍጹም ሰላማዊ ሆኖ እንዲጠናቀቅ የአዲስ አበባ ፖሊስ ኮሚሽን ከፌደራል የጸጥታ አካላት ጋር በመሆን ሙሉ ዝግጅቱን ያጠናቀቀ መሆኑና ለጸጥታ አካላት ኦሪንቴሽን ተሰጥቶ ወደ ስራ የተገባ መሆኑን ለመግለጽ ነው። በዓሉ ሰላማዊ ሆኖ እንግዲህ እንዲጠናቀቅ ምንሰራቸው ስራዎች የፍተሻና የአሰሳ ስራዎችም ተጠናክረው ነው የሚቀጥለው። እንግዲህ መላው የአዲስ አበባ ነዋሪ ህዝቡ ከዚህ በፊት እንደሚያደርገው የተለመደ ትብብር የሚያደርግበት ሁኔታ ጥሪ ማስተላለፍ እንፈልጋለን። በኮሮና ቫይረስ ምክንያት በዓላቱ በውስን ሰዎች እንደሚከበሩ ያብራሩት ኮሚሽነር ጌቱ አርጋው በዓሉን ለማክበር ወደ ስፍራው የሚመጡ ታዳሚዎችም የተዘጋጀውን የመግቢያ ባጅ መያዝ እንዳለባቸው ነው ያሳሰቡት። ወደ ዝግጅቱ የሚመጡ አካላት ሁሉ የመግቢያ ባጅ አላቸው። ባጅ ያላቸውን ያው የምናስተናግድ ነው የሚሆነው። ከዚህ ውጪ ባጅ ሳይዝ ጥሪ ሳይደረግለት ወደ ዝግጅት ቦታ መግባት የተከለከለ እንደሆነ በዚህ አጋጣሚ ለመግለጽ ነው። ይሄ ዝግጅት እንግዲህ በውስን የተሳታፊዎች ታዳሚዎች ጥሪ የተደረገላቸው እንግዶች እንዲከበር የተደረገበት ምክንያት የጤና ባለሙያ አስተያየት መነሻ በማድረግ የቫይረስ ስርጭት ተጋላጭነት እንዳይኖር ታሳቢ በማድረግ ነው። ሪፖርተራችን ይድነቃቸው ሰማው እንደዘገበው የአዲስ አበባ ከተማ ነዋሪ አጠራጣሪ ነገሮችን ሲመለከት በኮሚሽኑ የመረጃ ስልክ ቁጥሮች 991 እና በ0111110111 ደውሎ መረጃ በመስጠት እንዲተባበርም ጥሪ አቅርቧል። በበዓሉ ወቅት ርችት መተኮስ፣ ያልተፈቀዱ ሰንደቅ ዓላማዎችና ሌሎች የበዓሉን አከባበር የሚያስተጓጉሉ ድርጊቶች ማድረግ ፈጽሞ እንደማይፈቀድም ኮሚሽነሩ አሳስበዋል። በዚህ በዓል ምንም አይነት በዚህ መንገድ ህዝብን ከህዝብ፣ ብሔርን ከብሔር፣ ሃይማኖትን ከሃይማኖት የሚያጋጭ አንድም አይነት መልእክት መተላለፍ የለበትም። የጸጥታ አካሉ የፖሊስ አካሉ በሙሉ በዚህ መንገድ የጸጥታ ሊያደፈርስና ህዝብን ለህዝብ የሚያጋጭ አይነት ጉዳይ ሲተላለፉ በቁጥጥር ስር የማዋልና የማጣራት በህግም ተጠያቂ የማድረግ ስራ እንዲሰራ ተልእኮ በግልጽ የተሰጠ መሆኑ እንዲታወቅ እንፈልጋለን። በአዲስ አበባ የሚስተዋሉ ከመሬት ከጋራ መኖሪያ ቤትና ከመልካም አስተዳደር ጋር የተያዙ ችግሮችን ለመፍታት የመፍትሄ እርምጃዎች እየተወሰዱ መሆናቸውን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ገለጹ። ከንቲባዋ ከተለያዩ የህብረተሰብ ክፍል ከተውጣጡ የከተማዋ ነዋሪዎች ጋርም ተወያይቷል። ሩት ወርቁ ዝርዝር አላት። የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ከተለያዩ የማህበረሰብ ክፍል ከተውጣጡ የአዲስ አበባ ነዋሪዎች ጋር በከተማዋ ስላለው ወቅታዊ ሁኔታና የልማት ስራዎች ዙሪያ ውይይት አካሂደዋል። በከተማዋ የሚስተዋለውን የመሬት ወረራ እንዲሁም የጋራ መኖሪያ ቤቶች ችግርና የመልካም አስተዳደር ችግሮችን ለመፍታት እርምጃዎች እየተወሰዱ መሆናቸውን ምክትል ከንቲባ ወይዘሮ አዳነች አቤቤ ገልጸዋል። በተለይ ደግሞ ከስርቆት ከሌብነት ጋራ እነዚህ ትልልቅ ስራዎች እጅግ በጣም አገራችንን ከተማችንን ሊለውጡ የሚችሉ መሰረታዊ ለውጥ በኢኮኖሚው በማህበራዊ በገጽታችንም ሊያመጡ የሚችሉ ትልልቅ ስራዎች እየሰራን፣ በሌላ በኩል ደግሞ በስርቆት በሌብነት በተደራጀ መንገድ እየተሰራ እነኚህን ትልልቅ ስራዎች እንዳያጎድፉብንና እንዳይጥሉን ጥንቃቄ እያደረግን እየፈተሽን መሄድ ስላለብን በዛ በኩልም የተጀመሩ ስራዎች አሉ። በተለይም ከመሬት ጋራ ከጋራ መኖሪያ ቤቶች ጋራ ተያይዞ ያሉ የተነሱ ቅሬታዎችን ሁሉ ለቅመን ጋራ ኮሚቴ አደራጅተን በየክፍለ ከተማው በየወረዳው እያያችሁ መሰለኝ ሰሞኑን የተጀመረ የማጣራት ስራ አለ። ሰፋፊ መሬቶችም የታጠሩት ላይ በዚሁ ሳምንት ምናልባት ነገ ኮሚቴዎቻችን ይሰማራሉ። ከማህበረሰቡ የሚነሱ የልማት ጥያቄዎችን ለመመለስ በርካታ ፕሮጀክቶች መጀመራቸውንና ኢኮኖሚያዊና ማህበራዊ ቀውሶችን ለመቀነስ እየተሰራ መሆኑንም ምክትል ከንቲባዋ ገልጸዋል። ማህበራዊና ኢኮኖሚያዊ ችግሮችን ደግሞ ሊፈቱ የሚችሉ በየክፍለ ከተማው እየተሰሩ ያሉ ከ1000 በላይ ፕሮጀክቶች አሉን። ዘንድሮ አዲስ የምንጀምራቸውንም ጨምሮ ማለት ነው። አዳዲስ ፕሮጀክቶችን ለመጀመር
ዝግጅት እያደረግን ግማሾቹ ጨረታ ደረጃ ላይ የደረሱበት ሁኔታ ነው ያለው። በአዲስ አበባ ያለውን ኢኮኖሚያዊ ሁኔታ ለማሻሻል በየደረጃ ያለው አመራር ከመሐበረሰቡ ጋር በቅንጅት ሊሰራ እንደሚገባ የአዲስ አበባ ብልጽግና ጽህፈት ቤት ኃላፊ ገልጸዋል። ጣና አለ። ከጤና ጋራ ከኮቪድ ጋር የተያዙ ችግሮች አሉ። በየደረጃው የአገልግሎት አሰጣጥ ችግሮች አሉ። እንደዚሁም በተለያየ መንገድ የሚነሱ የአገልግሎት አሰጣጥ ችግሮች በርካታ ናቸው። እነዚህን ችግሮች በጋራ ባለቤት በመሆን ለመቅረፍ እናንተም ባለቤት ሆናችሁ እንድትንቀሳቀሱ ከነገ ጀምሮ በየደረጃው ከማህበረሰቡ ጋር የተለያዩ የውይይት መድረኮች ይደረጋሉ ተብሏል። በሀገሪቱ የሚታዩትን ፖለቲካዊ ችግሮች ለመፍታት ሁሉን አካታች የሆነና ቀጣይነት ያለው ሀገራዊ ውይይትና ድርድር እንደሚያስፈልግ የአማራና የኦሮሞ የፖለቲካ ፓርቲዎች ገለጹ። ፓርቲዎቹ የጋራ የፖለቲካ አቋሞች ስምምነት ሰነድም ተፈራርመዋል። ፋሲካ ያያሌው ዝርዝር አላት። ባለፈው አመት በኦሮሚያና አማራ ክልሎች በሚገኙ ዩኒቨርሲቲዎች ተከስተው የነበሩ ግጭቶችን ተከትሎ በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት በ10 ፓርቲዎች የተጀመረው የአማራና የኦሮሞ የፖለቲካ ፓርቲዎች ውይይት በሀገሪቱ በተለይም የሁለቱ ክልሎች ህዝቦች ወቅታዊ ሁኔታ ከየትኛውም ጊዜ በላይ ተቀራርቦ መምከር የሚጠይቅበት መሆኑን በመገንዘብ ሲካሄድ የቆየ ነው። በዚህም ፓርቲዎቹ በደረሱባቸው ሀሳቦች የጋራ የፖለቲካ አቋሞች ስምምነት ሰነድ ተፈራርመዋል። በክልሎቹ የሚኖሩ ህዝቦች ደህንነትን ማስጠበቅና ሀገራዊ የፖለቲካ ችግሮችን በጋራ መፍታት የሚሉ ነጥቦችም በስምምነቱ ተካተዋል። የሀገራችንን የፖለቲካ ችግሮች ለመፍታት ሁሉን አካታች የሆነ ቀጣይ ሀገራዊ ውይይትና ድርድር ማካሄድ፣ ሁለት ጥርጣሬ፣ መከፋፈል፣ እርስ በርስ መቃረን፣ ወደ ዳር መገፋፋት፣ አንዱ የሌላውን ስም ከማጥፋት እንዲሁም ህዝብ ለህዝብ ከሚያጋጩና ከሚያቃቅሩ ድርጊቶች መቆጠብ። በኦሮሞና አማራ ክልሎች የሚኖሩ የሁሉም ህዝቦች አባላት ደህንነትና መብቶች እንዲከበሩ። በሀገራችን በሁሉም አካባቢዎች ሰላምና ጸጥታ፣ ህግና ፍትህን ማስፈን፣ ከየቦታው ያላግባብ የተፈናቀሉ ዜጎች ወደ ቀያቸውና ኑሯቸው እንዲመለሱ እንዲደረግ። ከዚህም ባለፈ በህግና ዴሞክራሲ ሂደቶች ላይ ፓርቲዎቹ በጋራ መስራት እንደሚገባና የሀገራዊ ቅንጅት አስፈላጊነት ላይም ከስምምነት መድረሳቸው ተገልጿል። በሀገራችን ዴሞክራሲያዊ ስርዓት መገንባት፣ የግልና የቡድን መብቶችን ማስከበርና በየጊዜውና በየደረጃው ነጻና ፍትሃዊ ምርጫ ማካሄድ፣ በሀገሪቱ ዘላቂና ፍትሃዊ የኢኮኖሚ ልማት ማጎልበት፣ የህዝቦቻችን ፍትሃዊ የኢኮኖሚ የሀብት ተጠቃሚነትን ማረጋገጥ። የሁለቱ ክልሎች ፓርቲዎች ተቀራርቦ መስራት አገራዊ መግባባቱን ለማምጣት ያለው አስተዋጽኦ ከፍተኛ በመሆኑ ቀጣይነት ባለው መልኩ የሚከናወን እንደሆነም ነው የተገለጸው። በሁለቱ መካከል ያለው ግንኙነትና ስምምነት አገራዊ የሆነ አስተዋጽኦም ይኖረዋል ብለን ነው የምንገምተው። ይሄ መሀል ያለው ህዝብ ከተስማማ፣ ስምምነት ላይ ከደረሰ ወደፊት ለምናደርገው አገራዊ ውይይት፣ ሁሉን አቀፍ የሆነ አገራዊ ውይይት ከፍተኛ አስተዋጽኦ ይኖረዋል። እዚህ ውይይት ላይ የተነሱ ነጥቦችም አብዛኛዎቹ ሁሉንም የሚነኩ ሁሉንም የሚመለከቱ ናቸው ማለት ነው እና ይሄ በመሆኑ ሌላውንም ደግሞ ለማግባባት ይረዳል ብለን ነው የምንገምተው። ይሄ ማለት የፖለቲካ ልዩነታቸው ይቀራል ማለት አይደለም። በየትም ሀገር በፖለቲካ መለያየት የፖለቲካ ልዩነት ይኖራል። ግን ልዩነቶቻችንን የምናስተናግድበት ዘዴ በግጭት ሳይሆን በውይይት እንዲሆን ነው እንግዲህ ዛሬ ደረስንበት ያሰመርንበት ይሄ ነው ማለት ነው። የስምምነቱ ሰነድ ላይ ፊርማቸውን ያኖሩት ከሁለቱ ክልሎች የተውጣጡ 12 የፖለቲካ ፓርቲዎች ሲሆኑ በቀጣይም ሌሎች ፓርቲዎችን የሚያሳተፈ ሀገራዊ የምክክር መድረክ ለማዘጋጀት እቅድ መኖሩን ተገልጿል። ባለፈው ሳምንት በአዲስ አበባ ከተማ የተጀመረው ነባሩን የብር ኖት በአዲስ የመቀየር ሂደት በክልሎችም እየተከናወነ ይገኛል። የገንዘብ ቅያሬውን ለማከናወን የሚያስችል መመሪያ ወጥቶም ተግባራዊ መሆኑ የሚታወቅ ነው። በአብዛኛው አዲሱን የብር ኖት የመቀየር ሂደቱ ስኬታማ በሆነ መንገድ እየተከናወነ ቢሆንም አልፎ አልፎ የግንዛቤ ክፍተት መኖሩን የኢትዮጵያ ብሔራዊ ባንክ ገልጿል።
አዲሱን የብር ኖት ለመቀየር የወጡ መመሪያዎች የብር ኖቱ መቀየር ኢኮኖሚያዊ ጠቀሜታና ተያዥ ጉዳዮችን በተመለከተ ባልደረባችን ጌታቸው ባልቻ አዛዊ መረጃዎችን ሊያደርሰን ስቱዲዮ ተገኝቷል። ከሱ ጋር ቆይታ ይኖረናል። እንደምን አመሸሽ አልጋነሽ? ደህና መቀጠል ትችላለህ። አመሰግናለሁኝ አልጋነሽ። እንግዲህ አንቺም እንደገለሽው ነባሩን የብር ኖት በአዲስ የመቀየር ሂደት እንግዲህ ባለፈው ሳምንት በአዲስ አበባ ተጀምሮ በአሁኑ ወቅት በመላ ሀገሪቱ እየተከናወነ ይገኛል። ነባሩን የብር ኖት በአዲስ የመቀየሪያ መመሪያዎች እንግዲህ በኢትዮጵያ ብሔራዊ ባንክ ወጥተው ተግባራዊ ሆነዋል። ዋና ዋናዎቹን ለመመልከት ያህል እንግዲህ እስከ 5000 ብር ያለው ሰው ነባሩን የብር ኖት በባንኮች ተገኝቶ በጥሬው በአዲሱ የብር ኖት መቀየር ይችላል። ከ100,000 እስከ 1.5 ሚሊዮን ብር ያላቸው ሰዎች እንግዲህ በባንኮች ለአንድ ወር ያህል ይህን ያህል ገንዘብ መቀየር እንደሚችሉ ነው መመሪያው ያስቀመጠው። እንግዲህ ከዚህ ጋር ተያይዞ ድርጅቶች ከ1.5 ሚሊዮን ብር በላይ ይዘው ወደ ባንኮች በጥሬው ለመቀየር ሲሄዱ እንግዲህ ብሔራዊ ባንክ ያወጣው መመሪያ አለ። የቀን ሽያጫቸው ከዚህ ቀደም ከ1.5 ሚሊዮን በላይ መሆኑን ማረጋገጥ መቻል አለባቸው ማለት ነው። ከዚህ በተጨማሪ እንግዲህ ማንኛውም ግለሰብ በራሱ የባንክ አካውንት ነው መቀየር የሚችለው በመመሪያው መሰረት ማለት ነው። ከዚህ ጋር ተያይዞ እንግዲህ አዲሱ የኢትዮጵያ ብር ኖት ወደ በመቀየር ሂደት ውስጥ እንግዲህ ከውጪ የሚገባ የኢትዮጵያ ብር እንዳይገባ በአሁን ወቅት ተከልክሏል ማለት ነው። እንግዲህ ወደ ጅቡቲ ለሚሄዱ ኢትዮጵያውያን አሽከርካሪዎች እንግዲህ ለተለያዩ ወጪዎች እስከ 30,000 ብር ይዘው እንዲወጡ ተፈቅዶላቸዋል። ሲመለሱ ደግሞ እስከ 10,000 ብር መያዝ ይችላሉ ማለት ነው። ወደ ቀጣዩ መረጃችን ስናልፍ እንግዲህ የምናገኘው የብር ኖቱ መቀየር ኢኮኖሚያዊ አስፈላጊነትን ስንመለከት የዋጋ ንረትን ለመከላከልና ኢኮኖሚውን ለማረጋጋት ከፋይናንስ ውጪ ያለ ገንዘብን ወደ ፋይናንስ ስርዓት ማስገባት፣ ከገንዘብ ጋር ተያይዞ የሚፈጸሙ ወንጀሎችን መከላከል፣ እንዲሁም የባንኮችን የጥሬ ገንዘብ እጥረት ለመፍታት ጠቀሜታ እንዳለው ነው የተገለጸው አዲሱ የብር ኖት ማለት ነው። እንግዲህ ኢትዮጵያ ባለ 10፣ 50ና 100 ብር ኖቶችን ከዚህ ቀደም የነበሩትን በአዲስ ቀይራለች። ከዚህ ቀደም ያልነበረ ባለ 200 የብር ኖትም በአዲስ ስራ ላይ ውሏል ማለት ነው። በአሁኑ ወቅት የአምስት ብር ኖት እንግዲህ በአሁኑ ወቅት አልተቀየረም፣ አገልግሎት እየሰጠ ይገኛል። በሂደት እንግዲህ ወደ ሳንቲም እንደሚቀየር ነው የተገለጸው። እንግዲህ ኢትዮጵያ 2.9 ቢሊዮን ብሮችን በነጠላ የብር ኖቶችን ማለት ነው በነጠላ ሲቆጠሩ ይህን ያህል አሳትማለች። 262 ቢሊዮን ብር ዋጋ አላቸው እነዚህ ብሮች። እንግዲህ ለእነዚህ ብሮች ህትመትም 3.7 ቢሊዮን ብር ወጪ ተደርጓል ማለት ነው። አልጋነሽ፣ ለጊዜው ያለኝ መረጃ ይህን ይመስላል። አመሰግናለሁኝ። አመሰግናለሁ ጌታቸው። ከዚሁ ጋር በተያያዘ የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ የብር ኖቱ ለውጥ በአገር አቀፍ ደረጃ ስላለው አፈጻጸም እንዲህ አብራርተዋል። የብር ለውጡን ከጀመርን ቀን ጀምሮ እስካሁን ድረስ በጥሩ ሁኔታ እየሄደ ነው። በሀገሪቱ በአጠቃላይ የንግድ ቅርንጫፎች ወደ 4064 ይሆናሉ ነው 6064 አካባቢ ይደርሳሉ። እስካሁን ድረስ 3964 ቅርንጫፎች ደርሰናል። ይህ ማለት በፐርሰንት ስናሰላ ወደ 65 በመቶ ያክል ደርሰናል። በመላ ሀገሪቱ አዲስ አበባን ጨምሮ በመላ ሀገሪቱ በእነዚህ ቅርንጫፎች ባለፉት 5 ቀናት መድረስ ችለናል። ሌሎች ያልደረስናቸው በቀጣዮቹ ቀናት የምንደርስባቸው ቅርንጫፎች ይኖራሉ። እስከ ዛሬ ባለው ወደ 40 ቢሊዮን ብር የሚጠጋ ገንዘብ ለአዲስ አበባና በመላ ሀገሪቱ ተሰራጭቷል። ከብር ለውጡ ጋር በተገናኘ በህዝቡ ዘንድ ያለውን ግንዛቤ ለማጥራት እየተሰራ እንዳለም ዶክተር ይናገር ደሴ አንስተዋል። ባለፈው ጊዜ ከዚህ ከብር ሚያዝና ማያዝ ህጋዊና ህገወጥ የሆነ የትኛው ነው በሚለው ዙሪያ ላይ የተወሰነ ችግር አለ በሚል በተወሰነ መልኩ እኛ ማብራሪያ ሰጠናል። የመመሪያውን ይዘት ምን ማለት እንደሆነ በእያንዳንዱ ማብራሪያ ሰጠንበት ላይ እንደገባይ ከዛ ጊዜ ጀምሮ በማህበረሰቡም ዘንድ በጸጥታ አካላትም ዘንድ የተሻለ ግንዛቤ የተፈጠረበት ሁኔታና ይሄ በፊት ተፈጥሮ የነበረው ሁኔታ እየቀነሰ የሄደበት እንዳለ አይተናል። ይሄ ማለት አልፎ አልፎ በተለያዩ አካባቢዎች ላይ ሌላ ችግር አይፈጠርም ወይም አልተፈጠረም ማለት አይደለም። አሁንም በአንዳንድ አካባቢዎች ላይ ተመሳሳይ ችግሮች መፈጠራቸው አይቀርም። ከዚህ አንጻር የጸጥታ ኮማንድ ፖስቱ በየመዋቅሮቻቸው በመላ ሀገሪቱ የዚህን የመመሪያውን ይዘት የሚያዘው ገንዘብ የትኛው ነው፣ ማያዘው የትኛው ነው፣
የትኛው ህጋዊ ነው የትኛው ህጋዊ አይደለም የሚለውን ዝርዝር መልእክት አስተላልፈዋል። በቀጣዮቹ ጊዜያት የተሻለ ግንዛቤ ስለተፈጠረ እንደዚህ አይነት ችግሮች ይቀንሳሉ የሚል እምነት አለኝ። በሁሉም ባንኮችና ቅርንጫፍ ላይ ባሉ ኤቲኤም አገልግሎቶች ላይ አዲሱን ብር ተደራሽ ለማድረግ እንደሚሰራም ዶክተር ይናገር ደሴ ይጠቁመዋል። ትናንትና ከሁሉም የባንክ ፕሬዚዳንቶች ጋር ገምግመናል። አጠቃላይ ያሉበትን ሁኔታ በተመለከተ በርካታ የሚባል ባንክ ኤቲኤም ማሽኖቻቸው እየሰሩ ናቸው። በብዙ ቦታዎች ኤቲኤም ላይ ሁለት ነገር ነው ማየት ያለብን ይመስለኝ። አንደኛው ብር መክፈል ላይ ምንም ችግር የለም። አዲሱ ብር አዲስ ብር እስከገባለት ድረስ የኤቲኤም ማሽን ክፍያ የሚጠይቅ ከሆነ ያ ሰው ከዛ ማሽን ችግር የለውም። በዛ ደረጃ ችግር የሚኖረው ብር ማስገባት በኤቲኤሞቹ ላይ ለአንዳንድ ጉዳይ ካለ አንዳንድ የኤቲኤም ማሽኖች የብሮቹን ሴኩሪቲ ፊቸር ያነባሉ። ስለዚህ እስካሁን ያሉት የኤቲኤም ማሽኖች የአሮጌውን ብር ነው የሚያዩት፣ የለመዱትም የሚያውቁት። ስለዚህ ይህንን አዲሱን ብር ኤቲኤም ማሽኖች ማንበብ እንዲችሉ ባንኮች የኤቲኤም ማሽኖቻቸውን ኮንፊገር እንዲያደርጉ፣ ለዚህ ለአዲሱ ብር እንዲሆን አድርገው መስራት እንዳለባቸው ተነጋግረናል። ባለፉት ወራት በተከሰተ የጎርፍ አደጋ ከአንድ ሚሊዮን በላይ ወገኖች ለጉዳት መዳረጋቸውን እንዲሁም ደግሞ ከ313,000 በላይ ዜጎች መፈናቀላቸውን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ገለጸ። ዋለልኝ ታምር ዝርዝር አለው። የብሔራዊ አደጋ ስጋት ስራ አመራር ኮሚሽንና የተፋሰሶች ልማት ባለስልጣን በጋራ በሰጡት መግለጫ ባለፈው የክረምት ወራት በአገሪቱ የተለያዩ አካባቢዎች ጎርፍን የመከላከል ስራዎች ከቅድመ ማስጠንቀቂያ መልእክቶች ጋር ተሰርቶ እንደነበር ተገልጿል። ይሁን እንጂ ክረምቱ ባስከተለው ከባድ ዝናብ በአገሪቱ ከአንድ ሚሊዮን በላይ ዜጎች ንብረታቸውን ሲያጡ፣ ከ313,000 በላይ የሚሆኑት ደግሞ ከመኖሪያቸው መፈናቀላቸውን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ምክትል ኮሚሽነር አቶ ዳመነ ዳሮታ ተናግረዋል። 1,095,358 የሚሆን ሰው እንደተጎዳ መረጃዎች ያሳዩናል። የተፈናቀሉ ከዚህ ውስጥ 313,000 ያህል እንደደረሰ መረጃው ያሳያል። በጎርፍ አደጋው ለተፈናቀሉ ዜጎች የተለያዩ ድጋፎች እየተደረጉ ሲሆን በዘላቂነት ለማቋቋምም መስራት እንደሚገባ ምክትል ኮሚሽነሩ አቶ ዳመነ ገልጸዋል። በጣም ከፍተኛ ድጋፍ ነው ዘንድሮ፣ ቅንጅት ነው የተፈጠረው። በክልል መንግስታት መካከል የተለያዩ አጋር አካላት ህብረተሰቡ ይሄ በዚህ በጊዜያዊ ምላሽ ብቻ መቆም የለበትም፣ ወደ ዘላቂ ድጋፍ መልሶ ማቋቋም ላይ ተቀናጅቶ እንዲቀጥል ጥሪን ለማቅረብ ነው የሚፈልገው። አደጋው ሊከሰት እንደሚችል እየታወቀ ቀድሞ መከላከል ያልተቻለበትን ጥያቄ ምላሽ የሰጡት የተፋሰሶች ልማት ባለስልጣን ዋና ዳይሬክተር ዶክተር አዳነች ያሬድ ቁጥጥር በመደረጉ የሰዎችን ህይወት ታድጓል ብለዋል። እዚህ አካባቢ ላይ ያለው ነው ሰው ህዝብ አውጡ፣ ውሃው ሊለቀቅ ነው እያለን ቢያንስ ቀላል አይደለም የታደግ ነው። አለበለዚያ ባይሆን ኖሮ ዝምሮ ውሃው በራሱ ሄዶ ያልተጠበቀ ኢቭን አሁን እኮ የሰው ህይወት እኮ መታደግ የተቻለው እነዚህ ስራዎች በመሰራታቸው ነው። ባይሰሩ ኖሮ በተኙበት ሄደ ሁሉ ውሃ ለሊት ላይ ሄዶ መታፈን ሁላ ሊመጣ ይችላል፣ መሞት ሊመጣ ይችላል። ይህን ሁሉ ግን መታደግ የቻልነው ከእግዚአብሔር ጋር እነዚህ ስራዎች በመሰራታቸው ስለሆነ በዛ ልክ ብንወስድ በቀጣይም የክረምቱ ዝናብ እስኪጠናቀቅ በወንዞችና ግድቦች አካባቢ አደጋዎች ሊከሰቱ ስለሚችል ጥንቃቄዎች ሊደረጉ ይገባል ብለዋል ዶክተር አዳነች። ወንዝ አካባቢ ዙሪያ ያሉ አካባቢዎች ይሄ ክረምቱ እስከሚያልፍ ድረስ አሁንም በወንዝ ሙላት ምክንያት ግራና ቀኝ የሚፈስና የሚመጣውን ጎርፍ ለመታደግ አሁንም ጥንቃቄ ቢያደርጉ መልካም ነው። በተለይም በኦሮሚያና አፋር የአዋሽን ወንዝ ተከትሎ ባሉ አካባቢዎች፣ በሶማሌ ዋቢሸበሌና ገናሌ ወንዞች፣ በጋምቤላ ባሮ፣ ጊሎ፣ አልዌሮ እና አኮቦ ወንዞች፣ በደቡብ ክልል የብላቴና ኦሞ ወንዞች እንዲሁም በአማራ ክልል በጣና ሐይቅ ዙሪያ ባሉ አካባቢዎች የመገጭ ርብና ጉመራ ወንዞችን ተከትሎ ያሉ አካባቢዎችና በግድቦች አካባቢ ጥንቃቄ እንዲደረግ ነው ዶክተር አዳነች ያሳሰቡት። የውጭ ዜና። እየተካሄደ በሚገኘው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ውይይት በተደረገበት የመካከለኛው ምስራቅ ጉዳይ ላይ አዲሷ መካከለኛው ምስራቅ እውን እየሆነች ነው ሲሉ የአሜሪካው